አንዳንድ ጊዜ ራሳችሁን ከሰዎች ማራቅ ብቻ ያስፈልጋችኋል። የሚጨነቁላችሁ ከሆነ ታስተውላላችሁ። ገድ የማይሰጣችሁ ከሆነ ደግሞ የት እንደቆማችሁ ታውቃላችሁ። አንድ ሰው ሁልጊዜ እንዲያስታውሳችሁ አታስገድዱት። ዘንበሏቸውና ያለ እናንተ በሕይወታችሁ እንዴት እንደሚሆኑ እንዲገነዘቡ አድርጓቸው። በግራ በኩል መተኛት ጉልህ የሆኑ የጤና ጠቀሜታዎች አሉት። ከነዚህም ውስጥ ለምግብ መፈጨት ይረዳል፣ የአንጎል ጤናን ያጠናክራል፣ እንደዚሁም ማንኮራፋትን ይቀንሳል። ራስን መንከባከብ ስትጀምር ጥሩ ስሜት እየተሰማ ይመጣል፣ ጥሩ ስብዕና ይኖርሃል፣ እንደዚሁም የተሻሉ ሰዎችን መሳብ ትጀምራለህ። ከሁሉ የከፋው የብቸኝነት አይነት ከሰዎች ጋር ስትሆን የሚሰማህ ብቸኝነት ነው። አንድ ሰው 80% እናንተን ሲናፍቃችሁ በህልማችሁ ሊታያችሁ ይችላል። ህይወት ያለ ፍቅርና እንክብካቤ ምንም ነው። ለሁሉም አካፍሉ፣ ግን ምላሽን አጥብቁ፣ ምክንያቱም ቀድማችሁ ተቀብላችኋልና። ባለፈው ጊዜ አትኑር፣ ስለ ወደፊቱም በቅዠት ውስጥ አትኑር። አእምሮህን በአሁኑ ቅስፈት ላይ እንዲያተኩር አድርገውና ውብ አድርገው። ሰው ማጣትን አትፍራ። በዙሪያ ያሉትን ሁሉ ለማስደሰት በመሞከር ራስን ማጣትን ፍራ። ሁልጊዜ ሰዎች ስለሚያስቡት ነገር መጨነቅ ከቀጠሉ ደስተኛ መሆን አይችሉም። ለራስህ ደስታ ተጠያቂው አንተ ነህ። ሌሎች ደስተኛ እንዲያደርጉ የምትጠብቅ ከሆነ ሁልጊዜም ትበሳጫለህ። አንዳንድ ጊዜ ለመቀጠል በጣም ከባድ ነው። ነገር ግን አንዴ ካደረግከው እስካሁን ካደረግከው የተሻለውን ውሳኔ እንደወሰንክ ትገነዘባለህ። ሕይወትን በእውነት ለመለወጥ ከፈለግ በመጀመሪያ ሐሳብን ለመለወጥ ፈቃደኛ መሆን አለብህ። ደስተኛ ለመሆን ሁለት መንገዶች አሉ። ያሉበትን ሁኔታ መቀየር ወይም ከዚህ ሁኔታ ጋር የተያያዘውን አመለካከት መለወጥ። ራስህን በጭራሽ አታብራራ፣ ምክንያቱም እውነተኛ ጓደኞች አይፈልጉትም፣ ጠላቶች ደግሞ አያምኑበትም። አንድ ሰው ስለ ሌሎች ሰዎች ለእናንተ እንዴት እንደሚናገር በጥንቃቄ አዳምጡት። ስለ እናንተም ለሌሎች ሰዎች የሚናገረው በዚህ መንገድ ነውና። በምትወደው ሰው ላይ ስትናደድ አእምሮ ይናደዳል፣ ነገር ግን ልብህ አሁንም ያስባልና የምትናገረውን ተጠንቀቅ። በዚህ ዓለም ውስጥ ማንም ንጹህና ፍጹም ይሆን የለም። ሰዎችን በትንንሽ ስህተታቸው የምትርቅ ከሆነ ሁልጊዜ ብቻህን ትሆናለህ። ስለዚህ በጥቂቱ ፍረድ፣ የበለጠ ግን ውደድ። ብስለት ማለት አንድን ሰው በጥልቅ ስታፈቅሩት ነገር ግን መልሶ እንዲወዳችሁ ሳታስገድዱት ስትቀሩ ነው። ጥናቶች እንደሚያሳዩት አንድን ሰው በግንኙነት ውስጥ በምናፈቅረው መጠን ግንኙነቱ ሲፈርስ ለእነሱ ያለን ጥላቻ እየጠነከረ ይሄዳል። ቁጣ፣ ሐዘን ወይም ብቸኝነት እንደማይሰማ ማስመሰል የአእምሮ ጤናህን በትክክል ሊያጠፋው ይችላል። እግዚአብሔር ምንም ነገር በተሻለ ነገር ለመተካት ሳታስብ ፈጽሞ እንደማይወስድብህ ሁልጊዜ አስታውስ። እንቅልፍ መተኛት በማትችልበት ጊዜ በፍቅር ላይ እንደሆንክ ወቅ፣ ምክንያቱም እውነታው በመጨረሻ ከህልም የተሻለ ነው። ከመጠን በላይ ማሰብ የፈጠራ ችሎታውን ይገድላል፣ የአእምሮ ስራውን ይቀንሳል፣ ወደ ጭንቀት ይመራል፣ በራስ የመተማመን ስሜትን ያጠፋል። ሳይኮሎጂ እንዲህ ይላል፣ ህመም ሲሰማ ደስተኛ መስሎ መቅረብ እንደ ሰው ምን ያህል ጠንካራ እንደሆንክ የሚያሳይ ምሳሌ ነው። የመንፈስ ጭንቀት ሰዎች የበለጠ ክህደትን እንዲያደርጉና ችግሮቻቸውን ቸል እንዲሉ በማድረግ ራሳቸውን እንዲዋሹ ያደርጋቸዋል። አንድን ሰው በእውነት ስታስብ ስህተቱ ስሜትን አይለውጠውም፣ ምክንያቱም የሚቆጣው አእምሮ ነው። ነገር ግን ልብህ አሁንም ያስባል። ሁሉንም ነገር እያጣ እንደሆነ ከተሰማ ዛፎች በየዓመቱ ቅጠላቸውን እንደሚያጡና አሁንም በቁመታቸው እንደሚጨምሩና ለተሻሉ ቀናት እንደሚቆዩ አስታውስ። አንዳንድ ሰዎች በጣም ብርሃንህን ስላበራህ ብቻ ውድቅ ሊያደርጉ ይችላሉ፣ ግን ምንም አይደለም። ማብራትህን ቀጥል። የማይወደን ሰው መልሰ መውደድ ቁልቋል እንደመታቀፍ ነው። አጥብቀ በያዝከው መጠን የበለጠ ያማል። መቼም ስህተት መሆናቸውን ከማያምኑ ሰዎች ራቁ።
ሁልጊዜም ጥፋተኝነት እንዲሰማ ለማድረግ ይሞክራሉና። አንድ ሰው ከልቡ ስለ እናንተ እንደሚያስብ የሚያሳዩ ሁለት ሚስጥራዊ ምልክቶች። ያ ሰው በድንገት በሐሳባችሁ ውስጥ ሲገለጥና ያ ሰው ናፍቋችሁ ለመተኛት በሚከብዳችሁ ጊዜ። ከመጠን በላይ ማሰብ አካላዊና አእምሯዊ ድካም ሊያስከትልና ስር የሰደደ የመንፈስ ጭንቀት ሊያስከትል ይችላል። አንዳንድ ጊዜ ለመለወጥና ለማደግ ለመነቃቃት መጥፎ ነገሮች እንዲከሰቱ ያስፈልጋል። ምናልባት በአንተ ላይ የሚደርሱት ለዚህ ነው። ያለምንም ምክንያት በእኩለ ሌሊት ከእንቅልፍ መነሳት አንድ ሰው ስለ እናንተ እያለመ እንደሆነ ሊያመለክት ይችላል። ብቻውን መሆን ለጤናው ከምታምኑት በላይ ከባድ ነው። ግቦችን ለሌሎች ካሳወቅ የመሳካት እድላቸው አነስተኛ ነው። እንዲያውም ጥናቶች እንደሚያመለክቱት መነቃቃትን ያሳጣሉ። የሚያዳምጡት የሙዚቃ አይነት ዓለምን በሚገነዘቡበት ሂደት ላይ ተጽዕኖ ያሳድራል። እርካታቸውን ማዘግየት የሚችሉ ሰዎች በሕይወታቸው ስኬታማ የመሆን እድላቸው ሰፊ ነው። ከመካከለኛው ጋር ሲነጻጸር የአንድ ክስተት መጀመሪያና መጨረሻን ለማስታወስ ቀላል ነው። የሰዎች ትኩረት የሚቆየው 20 ደቂቃ አካባቢ ነው። አምፖልን በአእምሮ ማብራት እንደምትችል ታውቃለህ። አንጎል ከ12 እስከ 25 ዋት የኤሌክትሪክ ኃይል ማመንጨት የሚችል አካል ነው። 6 ዋና ስሜቶች በዓለም አቀፍ ደረጃ ይተላለፋሉ። እነዚህም መደነቅ፣ መጸየፍ፣ ጭንቀት፣ ሐዘን፣ ቁጣና ደስታ ናቸው። በሥራ ቢዚ በሆንክ ቁጥር ደስተኛ የመሆን ዕድልህ ከፍ ያለ ነው። ውሳኔዎችን በጥንቃቄ ለማድረግ ከፈለግ በሌላ ቋንቋ አስባቸው። በሌላ ቋንቋ ማሰብ ምክንያታዊ ውሳኔዎችን ለማድረግ ይረዳሃል። መጓዝ አንድን ሰው በድብርትና በልብ በሽታ የመያዝ እድልን በእጅጉ ይቀንሳል። በአካባቢያችን ውስጥ የእጽዋት ወይም ያማረ ተፈጥሯዊ ሁኔታ መኖር እንድንረጋጋ ተጽዕኖ ይኖረዋል። ጭንቀትን ይቀንሳል እናም ስሜትን ያሻሽላል። የስነ ልቦና እውነታዎች ኃይል ወይም ስልጣን አንድ ሰው ለሌሎች ያለውን እንክብካቤ እንዲቀንስ እንደሚያደርገው አረጋግጠዋል። ከስታንፎርድ እስር ቤት ሙከራ በተጨማሪ ሌሎች ጥናቶች እንደሚያሳዩት በስልጣን ቦታ ላይ ያሉ ሰዎች የሌላውን ስሜት በመገምገም ላይ የከፉ ናቸው። የርህራሄ ማጣት ዋነኛ ማሳያ የሆነውን ርህራሄ የለሽ የፊት ገጽታን ያሳያሉ። አእምሮ ጊዜያቸው ገና ለሆኑ እቅዶችና ተግባራት አንገብጋቢ ምላሽን አይሰጥም። አዎ፣ በስነ ልቦናዊ ምክንያት የነገ አራማጆች ኖት። አንጎል አስፈላጊነቱ ምንም ይሁን ምን ለአስቸኳይ ስራዎች ቅድሚያ እንድትሰጥ ያደርጋል፣ ምክንያቱም ማጠናቀቅ እንዳለበት ስለሚያውቅ። የእረፍት ጊዜ ሲፈልጉ ወደ ባህር ዳርቻ የመሄድ ፍላጎቱ በስተጀርባ ያለው የስነ ልቦና ምክንያት አለ። የውሃ እይታ የሚያረጋጋ ስሜትን ይፈጥራል። ይህንንም እይታ የሚያጣጥሙ ሰዎችን የበለጠ ደስተኛ፣ የተረጋጉና የበለጠ የፈጠራ ክህሎትን እንዲያዳብሩ ያደርጋቸዋል። ስለዚህ በእንደዚህ አይነት አመለካከት ውስጥ መኖር ጥሩ ሐሳብ ነው። አእምሮ የሚለውን ነገር ሁሉ በሰውነት ውስጥ ካሉት ሴሎች ተመጣጣኝ ምላሽ ይኖረዋል። ብዙ አሉታዊነት ከጊዜ በኋላ የሰውነት በሽታ የመከላከል ስርዓትን የሚቀንስና ህመም እንዲሰማ የሚያደርግ ምክንያት ነው። ስላቅ ወይም ቀልድ የጤነኛ አእምሮ ምልክት ነው። ለቀላል ጥያቄ ምላሽ ለመስጠት በቅጽበት ስላቅን መጠቀም የሚችሉ ሰዎች ጤናማ አእምሮ አላቸው። እንባ አንድ ሰው የሚያለቅስበትን ምክንያት ያመለክታል። የመጀመሪያው እንባ ከቀኝ ዓይን የመጣ ከሆነ ሰውየው የደስታ እንባ እያለቀሰ ነው፣ አለበለዚያ ግን ሰውየው የህመም እንባ እያለቀሰ ነው። የዛሬውን ጠቃሚ መልእክት በዚህ ቋጨው። በሌላ መልእክት እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።